በዛሬ ቪዲዮ ከምንመለከታቸው መሃል ወይ ለምን የሆነ ጎሚስታ ቤት ውስጥ አታስነፋኝ? ጌታን ከወድሻለሁ ከባባዲ ልቀንዶ ሌላ ምናረቀቸው ኪድ በኢየሱስ ጀላ ጀላ አንቺ አንቺ ውሻ ብሌት ቤተሰብ በምራ ሰላም እንዴት ናችሁ የተከበራችሁ የተወደዳችሁ የወዲቶን ቤተሰቦች እንዲሁም አዲሶች እንኳን በሰላም ወደዚህ ቻናል መጡ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ ቀርበያለሁ። አንተም ይተበቀው ሙሉ ቪዲዮ ተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮውን ከመጀመራችሁ በፊት ሁላችሁም ላይክ ማድረጋችሁን እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ዩአይዲቶን ቤተሰቡን ላለው መልካም ቆይታ ይመቻችሁ። እድል ከሌለህ ግን ኑሮ ያስከፋሃል። ግመል ላይ ቁጭ ብለህ ውሻ ይነክሳል። እድል ከሌለ እንግዲህ ግመል ላይ ቁጭ ብለ ውሻ ይነክሳል። አስቡት ግመለት እዛ ቁጭ ብላችሁ ውሻ ሲነክሳችሁ ገለጻው የሌለ ነው። ተንኮለኛ አጻለች መጥቶ እንደማደርግ መጣ ይማናን ገጠሩ ጸጉሯን ጉትቶ መጣሉ ሳያንስ ሰው ጭራሽ ደግሞ ጥሎት ሲረግጠው አያችሁ አይደል? ይሄ ልጅ አይደለም። አሁን ደግሞ የባዮሎጂ ክፍለ ጊዜ ነው። እስቲ ትንሽ ስለ ባዮሎጂ ተምረን እንመለስ። Part of the body የሰውነት ክፍሎች እና ስልጣንና ተግባር። ጸጉር ገጠር መንገድ፣ ጭንቅላት ጠቅላይ ሚኒስትር፣ አፍ ማስታወቂያ ሚኒስትር፣ ጆሮ ቴሌኮሙኒኬሽን፣ አይን ማብራት ኃይል፣ እጅ መከላከያ ሰራዊት፣ ሆድ ማዘጋጃ ቤት፣ ብልት በተሰብ በመራ፣ እግር መንገድና ትራንስፖርት፣ ሂት ማይድልና ኤነርጂ። ዘምበል ብሌ ይሄ ኮኔት ኮኔ እኔም ከዛ መጣ። እሺ አንቺም ከዛ መጣሽ። ይሄ ይሄ ዘምበል ይሄ ኮኔት ኮኔ ቀርፋፋ ሲባል አምሮች ላይ ቀድሞ ምን ይመጣል? ቀበሌ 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 አንቺ ደፍረሽ ቀበሌ። ስለ ቀበሌ ከብዙ ማለት ይቻላል፣ ግን በሁለት ዓመት ነው የሚታደሰው ቀበሌ። ሁለት ዓመትን ካለቀ ቀበሌ ፋይል የለም ሲል ያውና ቀሌ አይቴ ስም ያውና እዚህ ሲል አልተደራጀም። አይ ቀበሌ የሴቶቹ ዋና ከተማ ወንድ ነው። የወንዶቹ ዋና ከተማ አፈር ነው። የአፈር ዋና ከተማ ባህር ነው። ከባህር አፈር መጣ፣ ከአፈር አዳም መጣ፣ ከአዳም ይወን ሌላ ሰው አለ? ከአዳምና ከይወን ጨሎይ ዘራችን ማን ነው? አፈር ነው። ፊደል ያስተማረን ደርግ ነው። ታ ቀውራ አንድ ሁ ሁንዱን ግንጭ ደርግ ቢ ሞ ሞጉሽን ጫለ ሁ ጀቴን ገለ ደርግ ፊደል አስቆጠረ። ኢህአዴግ ዘር አስቆጠረ። የተኛው ይሻላል አብይ ደግሞ አንድ ብንሆን ይሻላል አለ። አይሻል አንድ ብንሆን ይሄኔ እዩ እዚህ ጋር ወይም ወራታ ነው። አዎ ይሻላል ትሉ ነበር አታሉ። ያለፈው እሁድ እንግዲህ እንደሚታወቀው ታላቁ ሩጫ በኢትዮጵያ ተካሂዶ ነበር። እሁድ ለት ነበር የተካሂደውና ላይቭ ሲያስተላልፉ የነበሩ ጋዜጠኞች በጣም ብዙ ነገር ደርሶባቸዋል። ማለት ፈን የሚያደርግ ነገር ማለት ነው። እስቲ ከዛ ውስጥ አንድ ሁለቱን እንመልከት። ያለን እስኪ የቀይ ማህበር ተሳታፊዎች ጋር ደግሞ ቆይታ ቻለስበት። ታላቁ ሩጫ በኢትዮጵያ ደስ የሚለው ውድድሩ ከማድረግ ባለፈ ተዝናኖቱ ነውና ይኸው እኔም በውሃ እየተረጨ ነው የምገኘው። ትልቅ መድረክ ነው እንግዲህ ከአንድ ዓመት በፊት ውድድር ሲጀምር ሸለሙ ሰርሶ ማለት ነው አድርጎ ታሳቢ አድርጎ የተደረገና የተጀመረ ውድድር ነው። በርካታ ጥቅሞች የተገኙበት እንደሆነ እንግዲህ በተለያየ ደግሞ ይዘት እኚህን ጉደኛ ሴቶች ናቸው። ጉደኛ ሴቶች ምን እንደሚያደርጉ ከዛ ታክሲ ሲቆም እሷ ተሸክም ሄደ። እንደዚህ ይደረጋል ረዳት በጣም ነው የተበሳጨው።
የለም በሏት። ሰላሙናል የት ሄደ? አይ መልክት እኮ ነግሩኝ። የለም የለም። እሺ መልክት ትነግሩልኛላችሁ? አንደግ ነግ አይ ድመት ምንም አላልኩም። ደሞ ጅሰራ ቪዲዮ ነው ያመጣሁት ሌላ ነገር እንዳትሉኝ። መሬት ፀሐይ ለመዞር ምን ያህል ጊዜ ፈጅቷል? 24 ሰዓት ግን በኢየሱስ 48 ሰዓት ያረጉ በስተደናቆምኩ ተከበደሽ ይለኛል። ለቀ ስንት ወቅቶች አሉ በአመት ውስጥ? 3 ከረምት በጋ እሺ ቋት ተቃጠልኩኝ አረርኩ ተቃጠልኩ መንገድ ላይ ሰው ሁሉ ጥብስ ይፈታል። ባግቤ ከመቾዲ ነው ወክት የሆነው። አስኪውላችሁ ነው ማለት ያቄል ጠይቃችሁ ማለት ታማችኋል። ከዛ ደግሞ ብቻ የሆነ ከባድ ነገር ደርሶባችሁ ኦሬዲ እንደሞታችሁ ነው የሚታወቀው። ሆስፒታል ገብታችሁ ኦሬዲ በቃ ሞታችኋል ተብላችሁ በቃ ይቀበር ተብላችሁ ማለት ነውና የሬሳ ሳጥን ውስጥ ገብታችሁ ሰው ለክሶ አልቅሶ ቀብር ቦታ ይዟችሁ ሄዶ ጉርጓር ተቀፍሮ ልክ ልትቀበሩ ስትሉ እናንተ ግን የዛን ሰዓት ነቃችሁ የሬሳ ሳጥን ውስጥ ሆናችሁ አልሞታችሁ ማለት ነቃችሁ የዛን ሰዓት ልትቀበሩ እንደሆነ አወቃችሁ። እጪ ለክሶ ድምጽ ነው የሚሰማችኋል። ቀብር ቦታ ናችሁ ውስጥ ናችሁ ለሞታት ስትሉ ተዘግቷል። እንግዲህ የሬሳ ሳጥኑ ተዘግቷል ውስጥ ሆናችሁ ምንድነው የሚሰማችሁ? ሚገርማችሁ ከእንደዚህ አይነት ሁኔታ ደርሶባት ሞታለች ተብላ ልትቀበር የነበረች ልጅ እንግዲህ እዛው ቀብር ቦታ ላይ ጉርጓር ተቆፍሮ ግን ሬሳ ሳጥን ውስጥ ሆና በመደብደብ ከመቀበር ተርፋለች። እስቲ ከሷ አንደበት እንስሙ። በአሁኑ ከስድስት ወር በፊት የሆንኩት ራሴን የነቀሁት ማቀዝቀዣ ውስጥ ከተውኝ በጨርቅ በነጭ ጨርቅ ጠቅልለው ሁለት ዶክተሮች ናቸው እዛ ውስጥ ከተውኝ በጣም ቀዘቀዘኝ። ከዛ ስነሳ አንድ ነርስ ነበረ ስታየኝ እብድ ብላ ጮች አላመነች ማይኔን ስገልጥ ማለት። ከዛ እንዳለ አቅም ቤት ያሉትን ዶክተሮች ሰብስባ መጣቻች አለች። በህይወት በጣም ቀዝቅዞኝ በረዶ ውስጥ ከተውኝ ነበር። ከዛ በፊት ደግሞ የመጀመሪያው ላይ ሳጥን ውስጥ ገብቼ ነው ያንኳኳሁት። እውነትሽን ነው? በጣም አያለቀሱ ነበር ደረታቸውን እየመቱ መቃብር ቦታ ማለት ልቀበር። ከዛ ጩኸን ስሰማ የሆነ ድቢ ድቡድቡድ እያል እንዲደነግጣለሁ። ለመነሳት ስሞክር ሳጥኑ አለ መነሳት አልችልም። ከዛ እንደዚህ እየደበደብኩ በእግሬ በእጅ እየንትንስል ደንግጠው ማልቀስ ቆሙ እኔ ለማየት። ከዛ ሳጥኑ ሲከፍቱ ተነስቻለሁ። ደንግጠው መቃብሩን ሁለት ሰው ነው ሄዱት። ያንን ነው ማስታወስ። ቫለንታይን ታከብራለህ? ታከብረው ብዙ ጊዜ አከብር አላውቅም እንጂ ማክበር ትፈልጋለህ? ማክበር እፈልጋለሁ። ለምን ደሞ አታከብረው? ሰዓት አላገኘሁም። ሰዓት ነው ችግሩ። ሰዓቱ ነው ችግሩ። ሚስቴ ነህ ወይ ፍቅረኛ አለች? ባለቤቴ አለች። ልጅ አባት ነህ? የልጅ አባት ነህ? የልጅ አባት ነህ? የልጅ አባት ነህ? ኦ ደስ ይላል። የልጅ አባት ነህ? ስለዚህ ግን አከብራ አታከብር? አዎ እሷ ታከብራለች። ከማን ጋር ብቻዋን? It was at this moment that he knew he fucked up. ስትሬት ኢንተርቪውስ በጣም ነው የሚገርሙት። አሁን ቫለንታይን ዴይ ነው የተባለው። እሱ ግን ማለት ሌላ ነገር መስሎት ነው። ያው አልገባውም፣ ግን ቢሆንም የመሰለው ነገር እያወራ ነው። ሲጠየቅ ሚስት ልጅ አለኝ አለ። ኳላ ግን መጣለት መሰለኝ ያው ወክ እንወጣለን ምናምን ብሎ ነገሩን ለማስተካከል ሞከረ። ያው ስትሬት ኢንተርቪው የሚጠይቁ ሰዎች በደንብ አስረዷቸው፣ በደንብ አስረድታችሁ ጠይቋቸው። እንደውም ምን እንዳማረኝ አስተዋወስኩ። ቆይ ለምን የሆነ ጎሚስታ ቤት ወስዳት አስነፋኝ? አዎ አስነፋኝ። አስነፋኝ ምን ማለት ነው? በቃ አስነፋኝ ማለት አስነፋኝ ነው እንዴ? ዝም ብሎ መነፋት አለ እንዴ? ሲስተር ጎሚስታ ቤት ሄደሽ የምትነፊው አንቺ ከመነዳሪ ያለሽ ጎማ ነሽ ትሽከረከር ያለሽ ምንድን ነሽ? የመጀመሪያ ቀን ስንገናኝ ሲኒማ ቤት ነበር የተገናኘ እና እንደ ቀልድ ነው የጀመርነው። ሸሚዝሽ ጠረጴዛ ላይ ነው የቆምኩት። እንዴት እንደጮኩኝ ከሌላ ሰው ጋር ሆና በጣም ስታወራ ምናምን ሳያት በጣም ነው የምናደደው። እኔ አልወድም። ከድሮም ታውቃለች ደግሞ እውነቱ ማውራት አለብሽ ስላልከኝ ነው እንጂ አሁንም ማውራት ፈልጌ አይደለም። ከሌለሽ በቃ የሆነ ከሌላ ሰው ጋር ካየኋት አንደቅ ቀንም ብላ ኩርፌ ነው ሙሉ። ወድሻለሁ ብላኝ አታውቅም ትበልልኝ ብላኝ አታውቅም። ጌታን ከወድሻለሁ ከመባባል ይልቅ እንደውም ሌላ የምናረጋቸው ወድሻለሁ ከመባባል ውጭ ሌላ የምታረጓቸው ነገሮች ደግሞ ምንድን ናቸው?
ምንድን ነው እናቱ? እስቲ ግልጽ አድርጉልኝ። እኔ ምንም አልገባኝም። ብቻ ተወዛ ግብ ያለው ላላላላ አማሏን ረቅ ማንቻካ ስኬታ ሱሪና ጃካ ነገሯን ልዝቡን ሴጣን ቢጨንቀን ልንድን መጣን እንኳንስ እሱን ሊያድኑ ሰላምታም በሩቅ ነው አሉ። ይህንን ባይኔ ከዛዬ ፍልፍሉ በህልሜ ነው በላየ ኦሮሞ አማራ ትግሬ ጉራጌ ጎንደር ጎንደር ወልቂጤ መቀሌ ጎጃም ደብረ ማርቆስ ዩ ፎርጌት ጎጃም ኖ ጀላ ጀላ አንቺ ሲባል ውሻ አንቺ እሱ ነው ጀላ ነው አንቺ ውሻ አንቺ ውሻ አንቺ ውሻ You forget kombolcha, okay? Kombolcha, kombolcha. Kombolcha, yeah. መገኛ አግብቼ እኮ ነው የምኖር። ባለቤቴ ነው አታውቃት? አውቃታለሁ። ኧረ ለውጭ ሰውማ አልጋናት፣ ለውስጥ ቀጋ አልጋናት። ለውጭ ሰው ደህና ሰው ትመስላለች። አልተስማማችሁም? በምንድን ነው ያልተስማማችሁት? መስማማት አለመስማማት ላይ ማን ደርሶ ገና እኮ ገና ቤት እኮ ደህና ዋላችሁ ብዬ አረማመድ ያገባቢ ቤት እንዲ ያገባቢ አረማመድ የታላማራት እሺ እንካቅመስ ሚስት አንተን በዱላ በዱላ ባገኘችው በያዘችው በቃ እንዲህ እህል ሳጣብቅ እህል አብረን እየጎረስን ማድ ቀርቦ እንዲህ ሳጣብቅ አጠባበቅ አጎራረስ ታላማራት እንካቅመስ አረጊ መዳህን ያለኝ ቤኪን በጣም ነው የምወደው። ማለት አክቲንጉ አንደኛ ነው፣ አንደኛ ቲክታከር። አንዳንድ ሰዎች በተፈጥሮ ረ ማለት ይከብዳቸው ረ ነው ሰዎች መረረኝ ለማለት መራፈኛ ሰዎች አሉ አይደል? ይሄ ደግሞ ለየት የሚያደርገው ምንድነው? ይፈጥራል ከልክ ያለፈ ማለት ነው። አንዴ አንድ መስሪያ ቤት ውስጥ ተቀጥራል ደሞዝ በኃይለኛው ተቆረጠበት ሄድና ቢሮ ሊያስረዳ እኮ ደሞዙ የተቆረጠበት ያቀዋል ደሞዙ የተቆረጠበት ተቆረጠበት ሄደ ይቻል ሰላም ነው ጌታው ሰላም ጌታችሁ ለአንድ ጉዳይ መጥቼ ነበር። መጀመሪያ የሚላት ነገር ትሰማለች። ምን ነው ምናምን ቁጭ በል መቀመጥ አልፈልግም ተግሪፎ ተቀመጥ የመጣ ነገር አለ ገበቆዱ ማማ ወራት ግን ቅጥ ቅጥ ቁጭ በል መቀመጥ ለከም ኮመንት እየቆረጣችሁ ነቀመጥ መቀመጥ አብርሃም አሚን አብርሃም ረጋ ብለህ ነው ረጋ ብለህ የሆነብህን ነገር ትናገራለህ እና ገባ እኔ ወሉት 5000 ብር ደሞዝ ላይ ለቤት ኪራይ ከፍዬ እሺ ቤት ኪራይ አተከምቱ መንደር ላይ አተከምርቱ ተቀበል ካጣሙ አለኝ ወጥቶ ትራንስፖርት ይለ አለኝ ተቀበል ተመገበደ እዚህ ስሙንቲ አልሙዛ ደምንቲ አገራልንቲ እስኪ አሁን ደግሞ ትንሽ ከማማዝናሽ ጋር ፈታ እንበል። ያው ዘኪን እንግዲህ አንዳንድ የማማዝናሽ በጣም ነው ሙድ ሚይዙበት ማለት ይቀልዱበት አሉላ። እስቲ አንድ ቪዲዮ እንመልከት። ታመጣብሽ እንዴ ታመጣብሽ ማታማታ እንጡብሽ ማታማታ እኮ ያው የሚመጣው ደድ አይ ሌላ ነገር ሊያወሩ ነበር ማማዝናሽ እንግዲህ ይመቻቸው። የዛሬ ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስጀምሩ ላይክ ያደረጋችሁ ሰዎች ሁላችሁም ላይክ አድርጉ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑላለሁ። በቀጣይ አሪፍ ቪዲዮ ይዤ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።